روتيت حتى رجعنتها براسو روتيت هرجو في تنا جربا كوبي هرجع من ما نشجر ساي متى رجيم جلي على شجر بيتا كامو بيتهم ترفع مامي هون بيت إكان بواي فاي كونيك تارك جي برينت ما درج فلقة لو تراي خد لاعب ديبيند نو خالة اللي ثلاث صول ثام ساند يمرتا ليش جت هاي سبعة ثلاثة إتش بي كلر برينتر بتاموني واقام بتام فير ماركت لي أهون مش أرشامي بالو روي فوتوكوبي ماشينه سلام تنا استرلين ودنا يتكبراتشو يجبيا ميديا بتسوتشن دمن قوي تاتشو على جبيا ميديا يتلي أيو بيزنس أسابوتشن ويمدكمو يسرع مراج أوتشن يجبيا تناتنا ليلوش تكامي مراج أوتشن ودنا أنت بمدرسة تاوكال زارين جدي كستوديو وات أبلن عند بوتال الناس قبني أتشو ودنا بزو جزء أبزان يو تاتشو يمتت أي كنت إياك على إسكي يستشنري بيت إكا ويمدكمو فوتوكوبي بيت إكا أوتشن ዋጋቸው ንገረን ስራውን እንዴት መጀመር እንችላለን የምትሉን ሰዎች አላችሁ ስቴሽነሪ ቤት ወይም ደግሞ ፎቶኮፒ ቤት በቀላሉ በትንሽ መንገድ ለመጀመር የሚያስፈልጉን ቁሳቁሶች አሉ እነዚህን ቁሳቁሶች የምናገኝበት ወይም ደግሞ እነዚህን መሳሪያዎች የምናገኝበት ቦታ ላይ ነው ያለሁት ከኋላ እንደምትመለከቱት ፎቶኮፒ ማሽን አለ በውስጥ ደግሞ ስካነርና برينتر ناغنيالن انزي نغروچ لفوتوكوبي هون لتموالا ستيشنري بيت وساني هونو اقاوچ ناتشو سلازي انزين اقاوچ بمين ايل واغا اندمن ناغن ك درجيتو شياج بالمويا يمن نغراچو يهونال فيديون اسكي مچرشاو اندي تكتاتلو غابزاچو اللو زگجتون بممرات نيچ على غلچو استناغداچو اللو كاميرا ماناچن الياس تايي ابرونيال اسكي فيديو فصامي ابراچن قويو سلام نو عند ماتشن سلام غيابر مسكن لمنا درك لان غيابر مسكن اسكي ليتاملكاچوچاچن بمجمرا سمين استاوقلن دانيال بالالو بدبليو تي كمبيوتر يشيچ بالاميا ني ملكام انغدي كغبيا ميديا نو يمطاناو زاري زي لنمطا ايچال نو بوزو تاملكاچوچاچن فوتو كوبي بيت وين دكمو ستيشنري بيت لمكفت የተለያዩ ለስቴሽነሪ ቤት የሚያስፈልጉ እቃዎችን ዋጋ መገኛ ቦታቸውን ይጠይቁናል በእነሱ ጥያቄ መሰረት ነው ወደዚህ ልንመጣ ይቻል ነው እናንተ ጋር ፎቶኮፒም ፕሪንተርም ለስቴሽነሪ የሚያስፈልጉ እቃዎች እንዳሉ ነው መረጃው ደረሰንና እስኪ ምን ይዛቸዋል ፎቶኮፒ ፕሪንተር ላፕቶፖች ዴስክቶፕ እና ፕሪንተሮች ኢምፖርት እናደርጋለን ዲስትሪቢዩት ለነጋዴዎችም እናከፋፍላለን መልካም እስኪ ስቴሽነሪ ቤት ለመክፈት የሚያስፈልጉ ወሳኝ እቃዎች የሚባሉት ፎቶኮፒ ፕሪንተርና ስካነር ናቸው ኮምፒውተርም እንዳለ ሆኖ ማለት ነው ከፎቶኮፒ ስንጀምር ምን አይነት ፎቶኮፒ ይዛቻል ዋጋውንም ጭምር ብታብራራለን አሁን ላይ ሌተስት የሚባለው 25 ፕሪንት ፎቶኮፒ ነው ስካነር ያረጋል ፕሪንተር ያረጋል ፎቶኮፒ ያረጋል በጣም ስትሮንግ ነው በጣም ብራንድ እቃ ነው ፕላስ ደግሞ በጣም ተለቅ ያለ ነው ስፒዱም በጣም አሪፍ ነው አክሰሰሪውም ቀለሙም እንደ ልብ አቬሌብል ነው ማርኬት ላይ ለዚህ አይነት እቃዎች ዋናው መሰረታዊ ፍላጎታቸው አክሰሰሪ ነው አቬሌብል ማርኬት ላይ መገኘቱ ነው ምክንያቱም በትንሽ አክሰሰሪ ተብላሽቶ ስታክ ላይ ያረግ ይችላል አክሰሰሪው በጣም ማርኬት ላይ እንደ ልብ የሚገኝ እቃ ነው ፕላስ ደግሞ የጥንካሬም የኳሊቲም ችግር የለበትም በጣም አሪፍ እቃ የሚባለው 25000 ነው ኤዲኤፍ አለው ፊትና ጀርባ ያለምንም ሮቴት ሳታረጋንተ በራሱ ሮቴት አርጎ ፊትና ጀርባ ኮፒ ያረጋል ከላይ ባለው ኤዲኤፍ አማካኝነት ማለት ነው ስለዚህ ሶስት አይነት ጥቅሞች አሉት አንድ ሰው ይሄንን ማሽን ቢገዛና ፎቶኮፒ ቤት በትንሹ ቢጀምር ስካነር ሳስፈልገው ፕሪንተር ሳስፈልገው አንድ ሶስቱን ስራ በአንድ ማሽን መስራት ይችላል ማለት ነው መስራት ይችላል በተጨማሪ ደግሞ እቃው በጣም ኳሊቲ ነው ሃምሳ ስፒዱም በጣም ብዙ ኳንቲቲው ብዙ የሆነ ኮፒ ባንድ አጋጣሚ ቢገኝ በጣም በስፒድ ኮፒ ማድረግ አቅም አለው በዛ ላይ ደግሞ ስትሪንግዙ ከምንም በላይ ያንድ ቃ ኳሊቲው ስትሪንግዙ ነው በጣም ጠንካራ ቃ ነው በጣም ብራንድ ነው ማርኬት ላይ አሁን የመጨረሻ የሚባለው ጥሩ የፎቶኮፒ ማሽን ይሄ ነው ካነን 25 የሚባል ሞዴል መልካም ከዚህ ከካነን ውጪ ደንበኞች እንደፈለጋቸው ሌላ ማሽን ፈልጋለሁ ማለት በሌላ ብራንድ ፈልጋለሁ ብል ምን አይነት ብራንድ ታስመጣላችሁ ወይም ደግሞ ትይዛላችሁ ኖርማሊ ብዙ ጋር እቃ
አንድ ነገር ላይ ስፔሻላይዝድ ነው የሚያረጉት አሁን ለምሳሌ ዴስክቶፕ ብታይ ዴል ዴስክቶፕ በጣም ብራንድ ነው ያ ማለት HP ዴስክቶፖች አሉ Lenovo አለ Acer አለ ግን ማርኬት ላይ በጣም አሪፉ በብዙ ኳሊቲዎች ዴል አሪፍ ነው እንደዛው ፎቶኮፒ ላይ ስትመጣ ደግሞ Canon አሪፍ ነው ማርኬት ላይ በጣም አሪፍ የሚባለው ፎቶኮፒ only Canon ብቻ ነው እንጂ ያ ማለት ተጨማሪ HPዎች አሉ ሌሎችም ብራንዶች ሊኖሩ ይችላሉ ግን በልሳት እንደ Canon ፎቶኮፒ ማሽን በጣም አሪፍ ያለም የመጀመሪያ ተመራጩ Canon ነው ስለዚህ እናንተም በብዛት የምትይዙት Canon ነው ማለት ነው እስኪ የዚህ ማሽን ዋጋ ንገረኝ ዋጋ እንደ ወቅቱ ቫሪ ያደርጋል ከፍ ይላል ዝቅ ይላል በከረንሲው ምክንያት ማለት ነው አሁን ላይ ያለው ዋጋ ይሄ 88000 ብር 88000 ብር እንደ አስመጪ ለነጋዴዎች ለአትራፊዎች ዲስትሪቢዩተር እንደማድረግ እኛ ጋር በጣም ዋጋ ፌር ነው በጣም ፌር የሚባል ዋጋ ነው 88000 ብር ነው አሁን ያለው ዋጋ መልካም ኩብራን ተመልካቾቻችን እንግዲህ እዚህ ጋር እየተመለከታችሁ ያላችሁት Canon ፎቶኮፒ ማሽን ነው ይህ ማሽን ሶስት አይነት ስራዎችን መስራት ይችላል በዋነኝነት ማለት ነው ፕሪንት አረጋል ኮፒ አረጋል እንደገና ስካን ያደርጋል ከዛ በተጨማሪ ደግሞ የማሽኑን ጥቅም ወንድማችን እንዳብራራው ነው ምናልባት የፎቶኮፒ ቤት በትንሹ መክፈት የምትፈልጉ ሰዎች ይሄንን ማሽን ብቻ በመያዝ ሌሎች ተጓዳኝ እቃዎችን በማሟላት ወይም ቁሳቁሶችን በማሟላት ስራውን መጀመር ትችላላችሁ ማለት ነው በጣም አሪፍ የሚባለውን ስፒክ የፎቶኮፒ ስፒክ ነው እንጂ ነገርኩ ከዛ ስቅ ያሉ 2420 የሚባል ሞዴል አለ 2206 አለ በአዲስ Canonዎች ማለት ነው አዲስ ነው 2206 ግን ፕራይሱ ከዚህ ቀንሷል ኳሊቲ ይበልጣውም አዲስም ሆኖ 2206 አሁን ኒው ነው ግን ዋጋው ግን ይቀንሳል ዳማራጭ ይሄ ላስት ከፍተኛው ፕራይሱ ነው ከፍተኛ ኳሊቲም ያለው ስለሆነ ነው እንጂ 2420 ዋጋው ይቀንሳል እስከ 60000 ብር ይሆናል 2206ም አለ በአዲስ ኒው የሚፈልጉም ከሆነ ያምንንም ማቅረብ እንችላለን መልካም አሁን ከአነጋገሪ እንደተረዳሁት ሁለት አይነት ይቃ እንደምትይዙ ነው አዲስም ነባርም ማለት ነው አዎ ሁለት አይነት ቃ ነው እንዴ? ስለዚህ ከዚህ በተጨማሪ በዋጋ የሚቀንሱ በብራንድ ልዩነት አላቸው ወይስ በዋጋ ብቻ ነው? የብራንድ ልዩነት አላቸው እንዳልኩ በቁጥርም 2420 እና 2520 የቁጥርም የብራንድም የሞዴልም ልዩነት አላቸው ትንሽ 2420 ዝቅ ማለት ነገር አለ ፕላስ ደግሞ የዴፍ የለውም 2420 ስፒድ ጋርም ስትሪንግስ ላይም ኳሊቲ ላይም ትንሽ ዝቅ ማለት ነገር አለ በዛ ላይ ዋጋውም አብሮ ዝቅ ይላል ማለት ነው ለምሳሌ 2420 ልክ እንደዚሁ ሶስት አይነት ነገር መስራት ይችላል ኤዲኤፍ የለውም ሮቴት ሳታደርግ ፎቶኮፒ ያረግም ፊትና ጀርባ ፕላስ ደግሞ እንደዚህ አይነት ኳሊቲ ላይ ኖሮ ይችላል ግን ብዙ ፋንክሽኑ እንደዚህ አይነት ነው ግን ኳሊቲው ዝቅ ስለሚል አብሮ ዋጋውም ዝቅ ይላል እስከ 65000 ብር እንዳጠቃላይ እናንተ የምታስመጡት ፎቶኮፒ ማሽን የመጨረሻ ዋጋና ከፍተኛ ዋጋ ወይም መካከለኛ ዋጋ አጠቃላይ ብትጠቅስልን 25000 25000 አለ 25 20 አለ 25500 አለ እነዚህ ሶስቱም አንድ አይነት ስፔክ ናቸው አንድ አይነት ብራንድ ናቸው ሞዴላቸው ተመሳሳይ ነው የሞዴላቸው ልዩነት ፐርሚኒት የሚያረጉት የኮፒ ብዛት ነው ይሄ ማለት ዋጋቸው ላይ ያን ያህል ዲፈረንስ አይኖረውም ምክንያቱም ማቴሪያላቸው አንድ ነው ብራንድነታቸው አንድ ነው ፐርሚኒት የሚያረጉት የኮፒ ማሽን ብዛት ነው ልዩነቱ ስለዚህ እኛ ጋር አሁን ሁሉም ዋጋቸው ተመሳሳይ ነው 2420 ዋጋው ይቀንሳል 2520 2525 እና 2530 ሁሉም 88000 ብር ነው ዋጋቸው ብራንዳቸው ማቴሪያላቸው አንድ ነው መልካም ከፎቶኮፒ በተጨማሪ ለስቴሽነሪ ወይም ደግሞ ለፎቶኮፒ ቤት የሚያስፈልጉት እቃዎች ፕሪንተር ነው ከላይ ፕሪንተሮች አሉ እስኪ ስለ ፕሪንተር እናውራ ምን አይነት ፕሪንተር አላችሁ ወደዚህ ለሚመጡ ሰዎች ብታብራራልን ይሄ ኢምሳም ፕሪንተር ነው L3210 ነው የመጨረሻው ካረንትሊ የመጨረሻው ሃይ ስፒክ ነው L382 ወይ L3110 ወይ L3150 ተክቶ የመጣ ነው እስካን ኮፒ ፕሪንት ያረጋል ስፔሻል ሃይ ሪዞሉሽን ነው ስፔሻሊ ለህትመት ቤቶች ለፎቶ ቤቶች ፐርማነንትሊ ሄዲንግ ፔፐር በከለር ፕሪንት የሚያስፈልጋቸው ድርጅቶች ለነሱ በጣም ኢምፖርታንት ነው ከለር ነው ሃይ ሪዞሉሽን ነው ከለሩ በዛ ላይ ኢንኩ ዋናው የፕሪንተር ኳሊቲ ከስትሪንግዙ ከሪዞሉሽኑ ከጥራቱ በላይ እኩል ቀለሙ አቬሌብል መሆኑ ነው ማርኬት ላይ እንደልብ መገኘቱ ነው ቀለሙ እንደልብ ማርኬት ላይ የሚገኝ ቃ ነው በዛ ላይ በጣም ፕሩቭ የተደረገ የተሞከረ ከL382 ጀምሮ ብዙ ተጠቃሚ የነበረው ቃ ነው ይብሳ አሁን ሞዴሉ ተሻሽሎ
إل سالا سولة تاسرنا إل سالا سولة تامساند لايدرسول إل سالا سولة تامساند إنترنت زاي كاسلكم كواي فاي بفا بواي فاي كونكت يا رجل إيه يا رجل كذلك الله شو ماتيريال الله شو كواليتي عندنا سالذي سو سمعنا ولت إل سالا ساند سالا سولة تاسر يا إبسان أهون لاي كارنتلي لاست فيرجنوش ناتش ملكام من الباتاو ستناجر ال 3210 እና ال 3251 ልዩነታቸው ያኛው በዋይፋ ኮኔክት ማድረጉ ነው። አዎ እንጂ ሌላ ልዩነት የለውም። ሌላ ምንም አይነት ልዩነት የላቸውም። የዋጋ ልዩነት ሳላቸው? የዋጋ ልዩነት አላቸው። ያው የሆነ ነገር አዲሽናል አክሰስ ባደረገ ቁጥር የተወሰነ የፕራይስ ልዩነት ይኖራል። ይሄ 33000 ብር ነው። ይሄ 37000 ብር ነው። አሁን ያለው ዋጋ ማለት ነው። መልካም አንተ እንደ ባለሙያ ከኤል 3210 እና ከኤል 3251 ተመልካቾች ወይም ደግሞ ደንበኞች የቱን ቢጠቀሙ ትጠቁማለህ? እንደ ዩዘሩ ነው ያው ይሄ የሚወሰነው ክላይንቱ ነው። ዩዘሩ በዋይፋይ ኮኔክት አድርጌ ፕሪንት ማድረግ ፈልጋለሁ ስራዬ ከላ ጋር ዲፔንድ ነው ካለ ኤል 3251 ይመርጣል። አዘርዋይስ ደግሞ ምንም አይነት ኮኔክት አያስፈልገኝም በዋይፋይም ከስልክ ጋርም ኮኔክት ማድረግ አያስፈልገኝም ከፕሪንተር ዳይሬክት ነው ፕሪንት አውት ማድረግ የምፈልገው ካለ ደግሞ ያ ተጨማሪ ነገር ላይ አስፈልገው ተጨማሪ ኮስት ቻርጀል ማድረግ ላይ አስፈልገው ይችላል። ይሄን ቀጥታ መግዛት ይችላል። ፕሪንቲንጋቸው ላይ ማቴሪያላቸው ኤቭሪቲንግ አንድ ነው። ዋየርለስ ኮኔክት ከማድረግ ውጭ ያለው ነገር ኤቭሪቲንግ ፕሪንቲንጋቸው ማቴሪያላቸው አንድ ነው። ስለዚህ እንደ ዩዘሩ እንደ ክላይንቱ ኢንተረስት ነው ይሄ እሱ ነው መወሰን የሚችለው። መልካም ቀድም በፎቶኮፒ ላይ ስትነግረኝ አሁን ተመራጭ እቃ ወይም ደግሞ እኛም ለተመልካቾች ሪኮመንድ እናደርጋው ካነን ነው ብለኛል። እዚህ ጋም ወደ ፕሪንተር ስንመጣ ኢፕሰን ነው እየነገርከኝ ያለውና እስኪ በእናንተ ድርጅት ውስጥ ያለው ሌላ ብራንድ አላችሁ ወይም ደግሞ ከዚህ ከኢፕሰን በተጨማሪ ሌላ ተመራጭ ነው የምትለው ብራንድ አለ? አዎ ከኢፕሰን በተጨማሪ ካለር ፕሪንቶች አሉ። ግን ቀደም እንዳልኩ ነው የሆነ ብራንድ የሆነ ካምፓኒ ስፔሻላይዝድ እንደማድረግ ነው። አሁን ዴል እንዳልኩ ዴስክቶፕ ኦንሊ ዴል ነው ማርኬት ላይ አቬሌብል ያለው። ያ ማለት ፕሩፍ ተደርጎ ቼክ ተደርጎ በጣም ጥሩ ቃል ስለሆነ አሁን ከከለር ፕሪንት ጋር በተያያዘ ኦንሊ ኢብሰን በጣም ተመራጭ ነው። ከማንኛውም ሌላ ብራንድ የተሻለ ኢብሰን ተመራጭ ነው። ግን ይሄ ፕራይስ ይወደዳል ኦር ደግሞ ብዙ ሎድ የለበትም ብዙ ፕሪንት የማድረግ ፍላጎት የለንም ዩዥዋሊ አልፎ አልፎ ነው ፕሪንት የምናደርገው ከተባለ በጣም ፌር በሆነ ፕራይስ HP አለ 2710 ማለት ነው። ከዋጋ አንጻርም በጣም ዋጋው ፌር ነው። ግን በል ያው ዋጋው ሲቀንስ በዛ ኳሊቲ በዛ ሪዞሉሽን በዛ ስትሪንግል አጣብቅም። ኖርማሊ ሎድ ከሌላቸው ወይ አልፎ አልፎ ሄዲንግ ፔፐር ብቻ ከሆነ ወይ እንደ ካምፓኒ አልፎ አልፎ ሄዲንግ ፔፐር ምናምን ሌተሮችን ምናምን ከሆነ ፕሪንት የሚደረገው ይሄ በጣም በቂ ነው። ያ ፐርፐዝሊ ለኮሜርሻል ነው ለፕሪንቲንግ ቤቶች ለማስተዋቂያ ህትመትና ማስተዋቂያ ለሚሰሩ ፐርማነንትሊ ከለር ፕሪንት የሚያረጉ ለነሱ ሞር ተመራጭ ነው። ኖርማሊ ለድርጅቶች ብቻ ከሆነ ግን ሄዲንግ ፔፐርና የተለያዩ ሌተሮች ብቻ ፕሪንት የማድረግ ከሆነ ብዙ ሎድ ከሌለበት ፕሪንተሩ ዲስክጀት 2710 HP ከለር ፕሪንተር በጣም አሪፍ ነው። ዋጋውም በጣም ፌር ነው። መልካም የሱ ዋጋ ስንት ነው? ይሄ 18500 እሺ ወንድማችን ምናልባት አቅም ያላቸው ሰዎች በዚህ ስራ ላይ ሲሰማሩ ወይም ስቴሽነሪ ሲከፍቱ ለግል ድርጅትም ሊሆን ይችላል ሲገዙ ያው አማልቶ ነው የሚገዙት። ነገር ግን በብዛት የኛ ተመልካቾቻችን ገና ቢዝነስ የሚጀምሩ ናቸው። ከስደት መጥቶ ስቴሽነሪ ቤት ሊከፍቱ ይችላሉ ፎቶኮፒ ሊከፍቱ ይችላሉ። እንደ ባለሙያ ወደናንተ ቢመጡ ምን ምን ይዘው ቢጀምሩ ወሳኝ እቃ ናቸው ብለ የምትመክራቸው ምን ምንድናቸው? እኔ እንደ ባለሙያ መጀመሪያ ቢዝነስ ፕላናቸው ምንድነው? ፕሪንቲንግ ነው ኦር ደግሞ ኖርማሊ ሌሎች የኮሜርሻል አማራጮችን ነው የሚጠቀሙ? የሚጠቀሙበት አፕ ማተር ያረጋል። የምትጠቀምበት አፕ ማተር ያረጋል እንጂ ከዛው ጫለው ነገር ለእንደ ፕሪንቲንግ ቤት ወይ ደግሞ እንደ ስቴሽነሪ ከሆነ ኮሜርሻል ለሆነ ፐርፐስ ስለሆነ እንደ አይነት ጠንካራ ቆዎችን ብራንድ ኖርማሊ ለአንድ ጊዜ ቻርጅ ሊደረጉ ይችላሉ። የተሻለ እቃ ስታደርግ የተሻለ ኩልት ታደርጋለ። እንደ ኢብሰን አይነት ፕሪንተሮች ረጅም ጊዜ ስራቸው ላይ ሳይረብሻቸው ሪዞሉሽናቸውም ከከስተምሮቻቸው ጋር መጋጨት ሳይመጣ
منم ماينس كومبلينت هاي متى رجيم قليل يعني منم شجرة مقويت كواليتي الله شوف فوتوكوبي من دالكونه هام مثلا منم ماينس شجرة هاي متى رجيم قليل يعني شجرة بيتك أمو بيت ترفع مع ميهونو بيت إكانو ملكام كوران تملك هذا تشاتين قدي فوتوكوبي بيت بتنشبر لما جمر لما تفلقو سوات إيهن ماشين هيزو مجمري تشالال نجرجين كذي ماشين وجه يمياس فلقو خلته وصل ماشينو تشال سوم كالر برينترنا سكانر مالتنا نزينيك أوج بمياز بتنشوف فوتوكوبي بيت مكفت تشالالاتو فوتوكوبي بيت كفتاتو مالت دغمو ياو قس بقس ليلوش نجروتشين يام مالاتو وده تلك يمستاوك أدرجت مكأير تشالالاتو لمالتنا وندم ماتشن تمل كاتو تشاتشن نزينيك وده زيمتو مكزات بفلقو بمن أدراشا يعني نتقال. يمن جنيو مكسكو أيمن إنسانو، كمكسكو ده كرابة ميوسلو منجرلاي نفاصل كلام فابريكا في لفيت، أيمن كوميرشال سينتر، غراوند فلورلاي بيرو كتر خلا تالن، باتش أمارين برانشالن، حبتا جورجيس للي، سكين عند ماكل، غراوند فلورلاي تاج أماري سوق على، سلك كتر زيروت أي عشر، هذا أنا سلاسة، باتش أماري زيروت أي عشر ولد سلاسة مس سلاسة بات سمنمس. بيرولون يكاد تهاجنون. مالكام كوران تملك هذا تشاتين وند ماتشن بالو أدراشة إذا ولاتشو متفلقوتين مرة جامعة يك تشلال لاتشو بأكل متاتشو مجزات لمتفلقو دعمو أهون وند ماتشن بتناجرو أدراشة ما متات تشلال لاتشو. سلسة كتات تلاتشو نجيك تجيك بات أمدرجين نامسكين علن بكتاي بليلازي جيتنا بليلا برنامج كمن الجنان. شرنسامبت.